ለእንስሳ ውጤት ምርቶች የተለየ ድጋፍ እንዲያደርግ ተጠየቀ። መንግስት በአዘርት ግብርና በአበባ እርሻ ላይ የተሰጠውን ድጋፍ ያህል ለእንስሳ ምርቶች ድጋፍ እንዲያደርግ ተገለጸ። ምንድነው የተደረገው? ፍላወር ላይ የተሰራውን ስራ እናቀዋለን ሁላችን። ፍላወር ላይ ይገባለው ብሎ የመጣ የውጭ ማገር ይሁን የሀገር ውስጥ ካምፓኒ በአንድ ሳምንት ውስጥ ነበር መሬት የሚያገኝ። በአንድ ሳምንት ውስጥ ኢምፖርት የሚያደርጋቸውን መሳሪያዎች ለማስገባት ሃርድ ከረንሲው ገንዘቡ አዘር ሰፖርት ተመቻችቶለት እንደዱ አንድ ወር ሁለት ወር ባልሞላ ጊዜ ውስጥ ሰዎች ግሪን ሃውስ ገንብተው ጨርሰው ፍላወር ማምረት ጀመሩ። ኢቭን መንደር ውስጥ ገባ ፍላወር ሾፕ አለ አይደል? ልክ እንደዚያ ማድረግ እንችላለን። አግሪካልቸሩ ነው። የዓለም አቀፍ የእንስሳ ምርምር ተቋም ማለትም ኢንተርናሽናል ላይቭስቶክ ሪሰርች ኢንስቲትዩት መሪ ተመራማሪ ዶክተር ታደለ ደሴ በተለይ ለኒው ቢዝነስ ኢትዮጵያ እንደገለጹት የአርብቶ አደሮችን ህይወት ለመቀየርና ዘላቂ ምርታማነትን ለማረጋገጥ መንግስት በእንስሳ ውጤት ምርቶች ላይ ድጋፍ ማድረግ አለበት ብለዋል። አንደኛው አርብቶ አደሮቻችንን ኢንካማቸውን ዳይቨርሲፋይ የሚያደርጉበት ሜካኒዝም መፈጠር መቻል አለበት። ላይቭስቶክና ላይቭስቶክ ላይ ብቻ ተንጠልጥሎ የትም አይደርስም። አት ሰም ፖይንት ህዝብ እየበዛ ሲመጣ የድርቁ ሁኔታ እንደምታየው ሳይክሊካል ሆኖ እንደውም ሳይክሉ በጣም እየጠበበ ነው የመጣው አይደለ? ስለዚህ ካን ዊ አፎርድ ቱ ኮንቲኒው ላይፍ አዝ ዩዥዋል? ኖ አይ ዶንት ቲንክ ዊ ካን አይደለ? ስለዚህ ኢንካምን ዳይቨርሲፋይ ማድረግ መጀመር መቻል አለበት፣ ወይም በዚህ ኤሪያ መሰራት አለበት አንዱ። ሁለተኛው የገበያ ትስስር ላይ መሰራት አለበት። ምን ማለት ነው? ኦፍ ቴክ ሬቱን ወይም ደግሞ ከዚህ ከአርብቶ አደሩ የሚመጡት የእንስሳት ቁጥር የሚበዛበትን መንገድ ማለት ነው፣ ተመሮ ፈጠን የሚልበትን መንገድ መስራት ይጠይቃል። የእንስሳትን ሀብት ለማሳደግ በ2006 ዓ.ም ከመንግስት ጋር ዘርፈ ብዙ ጥናት ያደረገው ተቋሙ ይህን ጥናት መንግስት ባወጣው የኢትዮጵያ የእንስሳት ምርምር ማስተር ፕላን ድጋፍ እንዳደረገና በዚህም እቅድ ጥቂት የማይባሉ ጥሩ ስራዎች መስራታቸውን ዶክተር ታደለ ገልጸዋል። የኢልሪ ሳይንቲስቶች ከግብርና ሚኒስቴር ካሉ ሰዎች ጋር በመተባበር ምንድን ነው ያለን አሁን ተብሎ ያለውን ዳታ ተጠቅመን ያለውን መረጃ ተጠቅመን ለህ ላንድስኬፑን አንደርስታንድ ለማድረግ ሙከራ ተደረገ። ዲማንዱ ምን ይመስላል? ላይቭስቶክ ፕሮዳክት ሰፕላዩ ምን ይመስላል? ወደፊትስ ከ10 አመት ከ20 አመት ከ30 አመት በኋላ ዲማንዱ ምን ሊሆን ይችላል? ሰፕላዩስ ምን ሊሆን ይችላል? ሪሶርስ ቤዝስ አለን ወይ? ምን ማለት ነው? ይሄን ሁሉ ያጠቃለለ ሴክተሩን ሪቪው ተደረገ ዩዚንግ ዲ አቬለብል ዴታ። ይሄ የተደረገው ጥናት ወይም ይሄ ሴክተር አናሊሲስ የተሰራው አናሊሲስ ለላይቭስቶክ ማስተር ፕላኑ ኢንፑት ሆነ። ያን ተጠቅመን ይሄ ላይቭስቶክ ዴቨሎፕመንት ማስተር ፕላኑ ተዘጋጀ። በእንስሳት ውጤት ምርቶች ላይ ኢንቨስት ማድረግ የሚፈልጉ አዲስ ባለሀብቶች የተጋነነ ትርፍ መፈለጋቸው እና በዘርፉ የተሰማሩ ባለሀብቶች ከባለሙያ ጋር ተቀናጅቶ አለመስራታቸው በምርታማነት በኩል ትልቅ ክፍተት መፍጠሩን ዶክተር ታደለ ደሴ ተናግረዋል። በእውቀት ላይ የተመሰረተ ሎንግ ተርም ጥቅም ያለው በፓሽን የሚሰራ ስራ የሚፈልጉ ሰዎች ብቻ ናቸው እንዲህ አይነት ነገር ውስጥ የሚገቡ። ሌላው ያሉትም ደግሞ ሌላ የሚያሳዝነው ነገር ያሉት ደግሞ አብዛኞቹ they invest the money, they put the money, they build the infrastructure ግን ከባለሙያ ጋር ይሰሩ። ኢትዮጵያ በእንስሳት ሀብት በአፍሪካ ቀዳሚ ከሚባሉ ሀገሮች አንዷ መሆኗ ይታወቃል። ወደ 56.7 ሚሊዮን የሚጠጋ የቀንድ ሀብት ያላት ሲሆን ይህ መረጃ 12.65 ሚሊዮን ላሞችን ያካተተ ነው። ምንም እንኳን በስጋ ውጤት ምርቶች ከባለፉት አመታት የተሻለ የውጪ ምንዛሬ እያስገኘ ቢሆንም ሀገሪቷ እንዳላት የእንስሳ ሀብት በበቂ ሁኔታ አለመጠቀሟ ይታወቃል።